ሰላም እንደምን አመሻችሁ። አንደኛ እዚ ግብዣ ላይ ስለጋበዛችሁኝ ሪዮትን በጣም በጣም አመሰግናለሁ። እጅግ በጣም ደስ የሚል ነው። ኢትዮጵያዊነት ለብዙ ዘመን እኔ ላለው ወደ 50 ዓመት አሁን እንኳን ወደ 50 ዓመት ሊሆነው ነው እየቀዘቀዘ ሄዶ ነበር። አሁን እድሜ ለእናንተ እንደ እናንተ ለመሰሉት እየተነሳ በተለመደው መሰረት ህይወቱን እያገኘ ነው። በዚህ ምክንያት ለዚህ ግብዣ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። በዙ እንደምትቀጥሉ ደግሞ ተስፋ አደርጋለሁ። እኔ እንግዲህ ትምህርቴ ታሪክ ነው። በታሪክ መሰረት ኢትዮጵያዊነት ምን ያህል ትልቅ እሴት እንደመሆኑን ነው ለማረጋገጥ የምፈልገው። ሁላችንም እንደምታውቁ ዛሬ በደንብ በትክክል ወደ አመት መሰለኝ አንድ በእሳት ላይ ለሰጠሁት ቃለ ምልልስ ብዙ ዝግብና ብዙ ጦርነት ተፈጥሮ ነበር። ብዙዎችም ዝጣጣ ውስጥ ከመትገባ በተሰብህም ከመሰቃይ ለምን ቁጭ ብለህ እንደሌላ አትቀመጥም ብለውኝ ነበር። እና እኔ የኔ ችግሩ እሱ ከሆነ እነቱን ለመናገር ይሄ ችግር ሳይሆን ደስታ ነው። ምክንያቱም ስንቱ የሚገደላል በእስር ቤት የሚሳቀቃል ልጆቿ በጥይት በግንባር ላይ የሚተኮሳል ስንቱ ደሙን ያፈሰሰ አለ። የኔ ግን ስድብ ብቻ ሆኖ ከቀረ ምንም አይደለም ይልቅስ ደስለኛል ነው ብዬ መለስኩት። ከዛ በኋላ አመቱን ቆጥሮ እንግዲህ ብዙ ብሽታ አሁን በኢትዮጵያም ይሄ ኢትዮጵያዊነት እየተነሳ ነው። ተረስቶ የነበረው ብዙዎች ያንን እንቅስቃሴ ወደፊት እየገፉ ነው። አንዳንድ በመንግስት ደረጃ በኩልም እያየን ነው። ባይሆን ዋናው መንግስት ሳይሆን ባይሆን አሁን ሁሉም በብሔር ብሔረሰብ ስለተዋቀረ አንዳንድ ብሔሮች የኢትዮጵያዊነትን ጥቅም እያወቁ የመጡ ይመስለኛል። እንግዲህ በዚያው እንደምቀጥሉ ተስፋ አደርጋለሁ። አሁን ወደ ዋናው ንግግሬ ልመለስ። ሁለት ነገር ነው መናገር የምችለው የምፈልገው። እንግዲህ ላሰለቻችሁ አልፈልግም። ታሪክ በጣም የሚሰለች ትምህርት ነው፣ ግን ጠቃሚ ትምህርት ነው። ታሪክ ማለት ምንነትህን ማወቅ ማለት ነው። ምንነትህን ማወቅ ብቻ ሳይሆን የት እንደምትሄድም እንዴት እንደመጣህም ማወቅ ማለት ነው። በዚህ ምክንያት ታሪክን ማወቅ ወደፊት የምትገባበት የምትሄድበትን ለማወቅ ከፈለግ ለምን ከየትስ መጥተህ ወደዚህ እንደደረስክ ለማወቅ ከፈለግ ታሪክ ማወቅ አለብህ። በዚህ ምክንያት ነው በአውሮፓና በአሜሪካ ዩኒቨርሲቲዎች ኮር ካሪኩለም የሚባል ነገር አለ። የግዴታ መማር የሚገባ ብትፈልግ ባትወልቅ መማር አለብህ። ኢንጂነር ሆንክ ሐኪም ሆንክ መማር አለብህ። ከነዛ አንዱ ታሪክ ነው። የግዴታ ማለት እንግዲህ ለምሳሌ በትራፊክ መብራት ያያችሁ እንደሆነ ቀይ መብራት ካየ መቆም አለብህ። ካልቆምክ እንግዲህ ምንድነው የሚገጥምህ? ወይ የፖሊስ ትኬት ታገኛለህ ወይ ደግሞ ባንዱ ለአደጋ ታደርሳለህ፣ መጨረሻ ላይ ሞት ማለት ነው። ታሪክም ልክ እንደዛ ነው። በግዴታ መማር አለብህ። ምክንያቱም አለበለዚያ ማን መሆንክንም የት እንደምትሄድም ከየት እንደመጣህም ልታውቅ አትችልም ማለት ነው። እንግዲህ በኢትዮጵያ ታሪክ ውስጥ በጣም የሚገርመው አሁን የሚጀምረው በአንዲት ጥቅስ ላይ ነው። ይህም ጥቅስ ሁላችሁም እንደሰማችሁ የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ያደረጉት ነው። በቅርብ አንድ አመት ይሆናቸዋል፣ አመትም አይሆንም ወደ 6 ወር ምን ይሆናል። እንዲህ ነው ያሉት፣ ይሄ መስሪያ ቤታችን አነተኛ መረጃ አለን ወይ ውሳኔ ልንሰጥ የሚያስችል ወቅታዊ የሆነ መረጃ አለን ወይ? እኔ እርግጠኛ ነኝ አሁን በጠቅላይ ሚኒስትር መስሪያ ቤት ውስጥ ውሳኔ ሊያሰጥ የሚያስችል መረጃ አለን ብዬ ለመናገር የሚያስችል አፍ የለኝም።
ሰዎች በተናገሩት ላይ ተመስርቼ ነው እየወሰንኩት ያለሁት እንጂ በጣም ወቅታዊ የሆነ ታች ያለውን መረጃ አግኝቼ በዚያ ላይ ተመስርቼ ውሳኔ እየሰጠሁ ነኝ ብዬ ለማለት አይችልም። እያንዳንዳችሁም እንደዚያ እንደሆናችሁ እርግጠኛ ሁኜ ለመናገር ይችላለሁ። እንግዲህ በኢትዮጵያ ውስጥ መንግስት የሚሰራው መረጃ አግኝቶ አይደለም ወይ በመረጃ ተመርቶ አይደለም። ሰው አድርግ ስላለው ብቻ ነው የሚሰራው ያለ ማለት ነው። ይሄ ከጠቅላይ ሚኒስትሩ መስሪያ ቤት ጀምሮ ማለት ነው። ይሄ እንግዲህ የኢትዮጵያ ሁናቴ ሆኗል ከ1960ዎቹ የተማሪዎች እንቅስቃሴ ተነስቶ። እኔ እንግዲህ ያንን ነው በዛ ላይ ነው ማተኩረው። አንደኛ በአገራችን የታየው ሁናቴ በጠቅላላ የነን የጠቅላይ ሚኒስትሩን ንግግር ያንጸባርቃል ቢል የተሳሳትኩ አይመስለኝም። ከዚያ ጊዜ ጀምሮ አብዛኞቻችን ምንም ሳንመረምርና ሳንጠይቅ እንደማከራከር ሁኔታ አድርገን የተቀበልናቸው ብዙ ነገሮች አሉ። የ1960ዎቹ ተማሪዎች ባልተጨበጠና በመርምር ባልተደገፈ ብዙም ስለ አገራችን በቂ ዕውቀት በሌላቸው ባንዳንድ ምዕራባውያን ምሁራን ጽሑፎች ላይ ብቻ በመመሰረት እጅግ ከሐቅ ወደ ራቀ ድምዳሜ ደርሰው አገሪቷን የከፍተኛ ጥፋት ላይ ለመጣል ረድቷል። በግለሰብ ደረጃ አለመረጃ መስራት እጅግ ያስነውራል። በአገር ደረጃ ደግሞ ከሆነ ከማሳፈር አልፎ አገሪቷን ኢምስቅልቅልና ውስብስብ ሁናቴ ይከታታል። እንግዲህ ያለንበት ሁናቴ ይሄ ነው ማለቴ ነው። የ1960ዎቹን ተማሪዎች ኮተና ፈር በመከተል የኢትዮጵያን ታሪክ ከመቶ ዓመት በላይ እንዳላሳለፈ የምተርቱ አገሪቷም የተመሰረተችው አብዛኞቹን ብሔረሰቦች ጨቁኖ በያዘ ባንድ ብሔረሰብ ጉልበት አድርጎ ያወራሉ። ለጭቆናው መፍቴ ብሎ ያቀረቡት ለአገሪቷ ባዕድና ዋጋቢስ የሆነ በጊዜው ግን ከፍተኛ ተደማጭነትና ተቀባይነት የነበረውን የግራ ዘመም ርዕዮተ ዓለም በመጫን ነበር። አጋጣሚም ሆነና የዘውድን ስርዓት የተካ ወታደራዊ የደርግ መንግስት የተማሪዎቹን ጩኸታቸውን ቀምቶ በአዋጅ ኃይል በግብር ላይ ሊያውለው ቢሞክር ምንም ሳይሰራለት ቀረ። ብቻ ሳይሆን ከልክ በላይ የተፋጠነ በጊዜው ይሄደ ነበርውን ያገሪቷን እድገትና ልማት ወደ 100 ዓመት እንዲቀለብስ አድርጎታል። ደርግንም ቀጥሎ የመጣው አሁን በስልጣን ያለው አገዛዝ በበኩሉ ምንም አይነት ጥናትና ምርምር ያልተደረገበትን ከተማሪዎቹ ይነዛ የነበረውን የጎሳ ስርዓት አንግቦ ብቅ አለ። የሱም ርዕዮተ ዓለም ልክ እንደ ደርጉ ከኢትዮጵያ ታሪክ ጋር በፍጹም የማይጣጣም የፈጠራ ተረት እንደመሆኑ በየቦታው ስርዓቱ እየተመታና ፍርስርሱ እየወጣ እንደሆነ አሁን ሁላችንም እያየነው ያለ ነው። ይሄ ጽሑፌ ኢትዮጵያዊነት ምንድር ነው የምለውን ጥያቄ በመጀመሪያ ደረጃ የውጭ አገር ጸሐፊዎች ካላቸው እይታ በመነሳት የኢትዮጵያ ምንነትና ለውጭ አገሮችም ያበረከተችውን አስተዋጽኦ ይቀኛል። ቀጥሎም በአገር ውስጥ ከነበረው ሁናቴ ጋራ በማነጻጽር ባንዳንድ በተከራወኑ ታቆች ጋር ያገናዝባል። በአሁኑ ወቅት የኢትዮጵያን ታሪክ ማንቋሸሽ፣ መሬቷን ማንቋሸሽ፣ ምንነቷን መካድ እንደሞያቸው አድርጎ በየቦታ የሚንቀሳቀሱ ግለሰቦችና ድርጅቶች እየተራቡና እየበረከቱ ናቸው ማለት ይቻላል። እነሱ የሚነጋገሩባት ኢትዮጵያን የሚደግፉ መዛግብቶች ግን በውስጥም ሆነ በውጭ አገር እስካሁን ድረስ ብቅ አላሉ። ወደፊትም ይገኛሉ ብዬ አላምናቸው። በውጭ አገር ጸሐፊዎች ስለ ኢትዮጵያ ብዙ ተብሏል። ግን ከጥንት ጀምሮ ተደጋግሞ የሚነገር ነገር ቢኖር አገሪቷ እጅግ በጣም ጥንታዊት፣ ነጻነቷንና ልዑልነቷን ጠብቃ የኖረች ረጅምና አስደናቂ ታሪክ ያላት በመረቷ አቀማመጥና ሀብት አስቀኝ መሆኗን ነው። ስለ ህዝቧ ደግነትና ልበሰፍነት
ስለገዥዎቹ አፈፈና ሪት ወዳድነት እና ሪት ህግ ተባቅነት በሰፊው ይነገራል። የኢትዮጵያውያን ታላቁ ክብራቸውና ኩራታቸው በባዕድ ቀንበር አለመውደቃቸውና ራሳቸውን የስልጣኔ ሁሉ ምንጭ አድርጎ ማሰባቸው መሆኑን ከጥንት ጀምሮ በውጭ አገር ጸሐፊዎች ይነገራል። ከዚህም የተነሳው ሌላ ቀርቶ ዓለም የሚደነቅበት የግብጾች ስልጣኔ ራሱ ባለቤቶች የኢትዮጵያን ዝርያ መሆኑንም አይደብቁም። በአንድ እኔ ሁሉንም ልጠቅስ አልፈልግም፣ ግንም ሁሉንም ያጠቃለው የሚያመጣ በአንደኛ ዘመነ ዓለም ከክርስቶስ በፊት በአንድ መቶ ዓመተ ምሕረት በፊት የነበረ ዲዮዶሮስ ሲኩሉስ የተባለ የግሪክ ታሪክ ጸሐፊ ይህንኑ የኢትዮጵያን ጥልቅ ግንዛቤ እና የጋራ ስመት እንዲህ ብሎ ይገልጻል። የታሪክ ሰዎች እንደሚነግሩን ይሄ ጥቅስ ነው ከሆነ ኢትዮጵያውያን ከሰው ሁሉ የመጀመሪያዎቹ ናቸው። ስለዚህ ያለው ማስረጃ ግልጥ ነው ይላሉ። እንደ ሌላው መጤ ሁሉ ወዳሉበት ምድር ከውጭ አይደለም የመጡት፣ ታዳ ያገሩ ተወላጆች ናቸው። ሰው ሁሉ እንደምስማማ በትክክል ባላገሮች በሚል መጠሪያ የሚጠሩትም ስለዚህ ነው። ሌላው ደግሞ ግብጾች በኢትዮጵያን የተላኩ ሰፋሪዎች ናቸው። አብዛኛው የግብጽ ባህል የኢትዮጵያ እንደሆነና ሰፋሪዎቹ አሁንም የጥንት ልማዳቸውን እንዳልተው ነው ይላሉ። ከዚህ በተጨማሪ ስለ ጥንታዊነታቸውም ሆነ እነሱ ስለላኳቸው ስለ ሰፋሪዎቹ ግብጾች የሚናገሩት እጅግ ብዙ የሚያስደንቅ ነገሮች አሉ። እንግዲህ ይሄ የሱ ጥቅስ ነው። ሁላችንም እንደምናውቀው ምንድር ነው ኢትዮጵያውያን የኛ ትልቅ እሴት ብሎ የሚያዩት? ሁላችንም እንደምናውቀው የማንኛውም ስልጣን መሰረቱ ሃይማኖት ነው። አማልክቶቹን ለማስደሰት ስል የሰው ልጅ ለሰማው የሚያስደንቅ ላየው የሚያስገርም ወደ ሰማይ መጠቁ ወደ ምድር የጠለቁ ስራዎች ሰርቷል። የግብጾች ፒራሚዶች፣ የክርስቲያኖች ካቴድራሎች፣ የእስላሞች የሚያማምሩ መስጊዶች፣ የአይሁዶች አስቀኝ ምኩራቦች፣ የሂንዶቹ አስደናቂ ቤተ መቅደሶች፣ የላሊበላ ካንድ አለት የተወቀሩ ግሩም ድንቅ የሆኑ ቤተ ክርስቲያኖች የሃይማኖት ፍሬ መሆናቸው አይካድም። ሃይማኖትን መጀመሪያ የጠነሰሰው ሰውም ሆነ ህዝብ የስልጣኔ ሁሉ ምንጭና መሰረት እሱ ነው ቢባል የሚያከራክር አይመስለኝም። ታዲያ እንደዚህ የመሰለ ተራቃቂ ህዝብ ማን ነበር ቢባል ዲዮዶሩስ መልሱን በጊዜው ካገኛቸው የኢትዮጵያን አፍነጥቆ ነጠቅ አድርጎ ያሰማናል። እንደዚህ ነው የሚለው፣ አማልክትን በመወደስ በተመለከተ ሌላው ሰው አምላክን የሚያከብርበትን በዓላትና ዕደት መስዋዕትና እንደዚሁም የቀሩትን ሥርዓታት በመማረገድ ኢትዮጵያውያን የመጀመሪያዎቹ እንደነበሩ ሁሉም ያወራል። ከዚህም የተነሳ መንፈሳዊነታቸው በሁሉም የውጭ አገር ዘንድ ይታወቃል። ሰማይን እጅግ በጣም አድርጎ የሚያስደስቱት ደግሞ ኢትዮጵያውያኖቹ የሚያቀርቡት መስዋዕቶች ብቻ እንደሆኑ በዓለም ዘንድ ሁሉ ይታመናል። ለዚህም ነው በግሪኮች ዘንድ ምናልባት እጅግ ጥንታዊ የሆነውና በእርግጥ ከፍተኛ አክብሮት ያተረፈውን ባለቅኔውን በምስክርነት ይጠራሉ። ምክንያቱም እሱ በኦሊያድ እንግዲህ ሆሜር ማለት ነው ዘውስና አብሮት የነበሩ አማልክት ሊገኙ ያልቻሉበትን ምክንያት ሲገልጥ ኢትዮጵያውያን በየዓመቱ ለአማልክቶች ሁሉ በአንድ ጋር የሚያቀርቡትን መስዋዕትና ግብዣ ልሳተፉ ኢትዮጵያን ሊጎበኙ በመሄዳቸው ነው ይላል። ስለ ነጻነታቸውም ሲያብራራ ለአማልክት ካላቸው መንፈሳዊነት የተነሳ በአማልክቶች ዘንድ ሞገስ ስላገኙ ከውጭ በመጣ ወራሪ ተገዝተን አናውቅም ብለው ኢትዮጵያውያን ያወራሉ ይላል። እንግዲህ በዲዮዶሮስ አባባል መሰረት ኢትዮጵያ የሁሉም ስልጣኔ ምንጭ ናት። ኢትዮጵያውያን ደግሞ እንደቀረው የሌላው አገር ህዝብ ከሌላው አካባቢ ያልፈለሱ በባዕድ ተገዝቶ የማያውቁ ነጻና ኩሩ ህዝብ ናቸው ብሎ ይነግረናል። ብዙ ጊዜ ተደጋግሞ የሚነሳው ጥያቄ እንደ ዲዮዶሮስ የመሳሰሉት ይልቁን የጥንት ጻፊዎች ኢትዮጵያ የሚሉት ሀገር ከአሁኗ ኢትዮጵያ ጋር ምንም ግንኙነት የለም፣ በፍጹም ልዩ አገር ነው የሚሉ አሉ።
ዲዮዶሮስም ሆነ ከሱ በፊትና ከሱ በኋላ ስለ አካባቢ የጻፉት የውጭ አገር ደራሲያን ገለጣ መሰረት ቆዳዋ ይሰፋ ወይን ይጠባ ይሰፋ ወይን ይሰፋ ወይን ይጠብ ይሆናል እንጂ አገሪቷ ግን ከሞላ ጎደል ዛሬም ያንኑ ስም ያዛ የምትገኝ ኢትዮጵያ መሆኗን የሚያረጋግጡት ብዙ መስረጃዎች አሉ። ዲዮዶሮስ ራሱ ስለ ኢትዮጵያ መልካ ምድር ሲናገር የአባይ ወንዝ የሚመነጭበት አስደናቂ ሐይቅ የሚገኝበት በጣም ተራራማ የተለያዩ የዝናም ወራት የሚፈራረቁበት አገር ነው ይላል። ጥቂት ቆይተን ወደ አራተኛ ዘመነ ምህረት ደሞ ስንመጣ ከሮማው ቄሳር ወደ አክሱም የተላኩት አቡነ ቴዎፍሎስ እንዱሲዮስ የተባሉ ጳጳስ የሄዱበትን ቦታ ሲገልጡ ይሄ የሳቸው ጥቅስ ነው። ራሳቸውን ኢትዮጵያን ብሎ ወደሚጠሩት ወደ አክሱሞቹ አገር እንደሆነ ያብራራሉ። እንግዲህ አክሱሞች ራሳቸውን የሚጠሩት ኢትዮጵያን ነን በማለት ከሆነ ጥንት ኢትዮጵያ ተብሎ የሚጠራ አገር ከአሁኑ የተለየ ነው የሚለው አስተያየት ውሃ እንኳን የሚቋጥር ሆኖ አይታይም። ዲዮዶሮስ ስለ ኢትዮጵያ የሚናገረው በዘመኑ የነበረውን ሐቅ እንጂ ፈጥሮ አይደለም። ከሱ በፊት ወደ 300 ዘመን አስቀድሞ ግብጽን ዙሮ ያየውና በዓለም የመጀመሪያው የታሪክ ጸሐፊ በመባል የሚታወቀው ጽርዓዊ ሄሮዶቶስ የዲዮዶሮስን ምስክርነት ያጸናል። ለምሳሌ ያህል ሄሮዶቶስ ከግዝረት ጋር አያይዞ ስለ ግብጻዊዎችና ስለ ኢትዮጵያን ሲናገር ግብጾች የግዝረትን ልማት የወረሱት ቅድመ አያቶቻችን ናቸው ብሎ ከመጠሯቸው ከኢትዮጵያውያን ሲሆን ሌላው ዓለም ግን ከኛ ኮርጆ ነው ይላሉ ብሎ ይገልጻል። በዚህም የኢትዮጵያን ጥንታዊነትን ብቻ ሳይሆን ባህላቸው እንዴት ወደ ቀሪው ዓለም እንደተዛመተ በዓለም ወደድ የሌለውን ስልጣን የፈጠሩ የሚባሉት ግብጾች የኢትዮጵያውያን የልጅ ልጆቻቸው መሆናቸውን ያመለክታል። በውጭ አገር የኢትዮጵያ የምትታየው የዓለምን ስልጣን ቀያሽ በመሆኗ ብቻ አይደለም። በዘመኑ ከነበሩ አገሮች ተግባርና ከሰዎች ምነት አንጻር سنመለከት ከአገሩ ለተሰደደው መሸሻውና መጠጊያው በጭቆራ ቀንበር ስር ላሉት አማራጭ ኃይል የነጻነታቸው ተስፋ የችግራቸው ማስረሻምና ማስታገሻ የእኩልነት ትግላቸው ተስፋ ምንድነው ጨንበር ሆና ትታያለች። ከአገራቸው የተሰደዱትን ተቀብላ በክብር በማስተናገድ ከባህላዋ ጋር አዋህዳቻቸው በስደት አገራቸው ለከፍተኛ ማዕረግና ክብር የበቁት እጅግ ብዙ ናቸው። ይሄም ሁናቴ ከጥንት ተስዓቱ ቅዱሳን ከተባሉት የክርስትና ሃይማኖት አባቶች ጀምሮ እስከ ቅርብ ጊዜ ድረስ በዘመናችን ሲፈጸም የታየ የማይካድ ሐቀኛ ታሪክ ነው። በስደተኝነት የመጣው ሰው ባህሉንና እምነቱን እንዲቀይር አልተገደደም። ይልቅስ ባለው ሙያና ዕውቀት አገሪቷን እንዲያገለግል መድረኩ ስለተመቻቸለት በኢትዮጵያ ግንባታና ነጻነት አሻራውን ያልተወ የውጭ አገር ሰፋሪ የለም ማለት ይቻላል። ዘጠኙ ቅዱሳን ከሮማውያን ግዛት ሸሽተው መጥተው የክርስትናን እምነት ከማጠንከር አልፈው አሁን የምናደንቃቸውንና ታሪካዊ ቅርሶች ሰርተው ትተዋል። በወቅቱ ብሔራዊ ቋንቋ የነበረውን ግዕዝ ለስነ ጽሑፍነት አብቅተውት እንዲዳብር ማድርገውታል። በዚያ ልክ ደግሞ አሁን በቅርብ በአገራችን ክፉ ግድያና ጭፍጨፋ የደረሰባቸው በስደት አገራቸውን የተውት የአርመን ሰዎች በተለየ የልማት ዘርፍ በመስራት ለኢትዮጵያ የዘመናዊነት ግንባታ ከፍተኛ አስተዋጽኦ እንዳበረከቱ ሁላችንም በቅርቡ የምናውቀው ነገር ነው። በዚህ ረጅም የስደተኞች ማስተናገድና ጥገኝነት በመስጠት ታሪክ ወደ ኢትዮጵያ ሲደርስ ማንም በእምነቱና በትውልዱ ምክንያት አድልዎ የተደረገበት ጊዜና ሁናቴ ያለ አይመስለኝም። ነብዩ መሐመድ ያገራቸው ባለ ስልጣናትና ህዝብ በአዲሱ ሃይማኖታቸው ምክንያት ቢያሰቃዩአቸውና ረፍት ቢነሷቸው ባልንጀሮቻቸውንና ቤተሰቦቻቸውን ያሸሹት ወደ ኢትዮጵያ እንጂ ወደ ሌላ ሀገር አይደለም። በላኳቸውም ጊዜ ስለ ኢትዮጵያና ህዝቧ እንዲሁም ስለ ገዥዋ የተናገሩት ከሳቸው በፊትም ሆነ በኋላ የመጡት ዓለም አቋረጥ በትክክል የሚያስተጋቡት ድምጽ ነው። እግዚአብሔር ለችግራቸው እልባት እስከሚሰጥ ድረስ ወደ ኢትዮጵያ እንዲሄዱ ስመክሯቸው ባልንጀሮቻቸውን ያሉት እንደዚህ ነው።
እናንተ እዛ ሀገር ሂዱ ምክንያቱም አገሩ ሰው ወዳድ ነው ንጉሱም ምንም ማለት በደል የማይታገስ ህዝቡን በፍትህና በቅንነት የሚገዛ ነው ይላሉ ባልንጀሮቻቸው ደግሞ በአካባቢው ካሉት ሀያላን ከተባሉት የሮማውያንና የፋርሱ ከመሳሰሉት መንግስታት መካከል በተለይ ኢትዮጵያን የመረጡበትን ምክንያት ሲገልጹ ደስ ብሏቸው የተጓዙት ሐራጥ የነሱን ጥቅስ ነው ሐራጥቃነትን ፈርተው ወደ እግዚአብሔር ሊሸሹ ስሉ ወደ ኢትዮጵያ ሄዱ ይላል እንግዲህ ሐራጥቃነትን ፈርተው የሚለው ቃል ይሰመርበት በነብዩ ባልንጀሮች አስተሳሰብ እነሱ እምነታቸውን ለመካድ ሳይገደዱ ወይንም በመናፍቅነት ሳይከሰሱና ከሌላው ህዝብ ሳይገለሉ ፈጣሪያቸውን ሊያመልኩ የሚችሉበት አገር ኢትዮጵያ ብቻ እንደሆነች ነው የምንረዳው እነሱም እንደዚህ አይነት ንግግር እያሰሙ ያሉት ነገስታቱ ክርስትና የገሩት መንግስት ዋና እምነት መሆኑን ለዓለም በይፋ ካስታወቁ ወደ 300 ዓመታት ካለፈ ጊዜ ነው ኢትዮጵያ በታሪኳ ባላቋረጠ ጦርነት ተዘፍቃ የኖረች አገር ስትሆን በአውሮፓና በሌሎች አገሮች እንደሆነ ሁሉ በሃይማኖት ላይ ብቻ የተመሰረተ ጦርነት ግን አልተካሄደባትም ብዙውን ጊዜ እንደ ሃይማኖት ጦርነት የሚጠቀሰው በእስላሙ ግራኝና በክርስቲያኑ አጼ ልብነ ድንግል በሳቸው ልጅ በአጼ ገላውዴዎስ መካከል የተካሄደው ይሄ ጦርነት ግን በመሰረቱ የሃይማኖት እንዳልሆነ የሚያመለክት ብዙ መረጃ አለ በመጀመሪያ ደረጃ ግራኝ ወደ ጦርነት ሊያመሩ የበቁት የተለመደውን ግብሬን ላክልኝ ቶሎ ብለህ ላክልኝ የሚለው የንጉሠ ነገሥቱ ትእዛዝ ቢደርስባቸው የለም አልገብርም ብለው በጉልበታቸው ተማምነው እድሉም ቀንቶላቸው ለድል በቁ እንጂ በእስልምና እምነታቸው ተመስርተውና እስላም ስለሆንኩ አልገብርም ብለው እንዳልሆነ ግልጥ ነው ለጦርነቶቹ ሃይማኖት ተገን እንጂ መነሻውና መሰረቱ በኢትዮጵያ ታሪክ ውስጥ የተለመደው የስልጣን ሽኩቻ ነው በሁለተኛ ደረጃ ግራኝን የተዋጉት በተለምዶ የክርስቲያን ግዛቶች የሚባሉ ብቻ አይደሉም የእስልምና ዋና እስልምና የሰፈነባቸው አገሮች በጠቅላላ እሳቸውን ተዋግቷል ሐረር ባሌ አሩሲ እንዲሁም ሀዲያና ጉራጌ የመሳሰሉት ግዛቶችም ጭምር በጀግንነት እሳቸውን ተዋግቷል በሶስተኛ ደረጃ ከግራኝ ወደ 200 ዓመት አስቀድሞ የነገሱትና በተደጋጋሚ ከእስላም ንጉስ ጋር የተዋጉት ታላቁ አንደጽዮን እንደዚህ ነው ያሉት በኢትዮጵያ ውስጥ የሚኖሩ የመላ እስላም እኔ ይያ የመላው እስላም ንጉስ እኔ ይያለሁ ራሱን የእስላም ንጉስ ነኝ ይያለ ብሎ ሾመ በየጊዜው በክርስቲያኑና በእስላሙ በኋላም በተመሳሳይ ደረጃ በፈላሻው መካከል ይካሄዱ የነበሩ ጦርነቶች ጠባይ ሃይማኖትን እንደ ሽፋን የተጠቀመ የስልጣን ጦርነት እንጂ በእምነት ላይ የተመሰረተ ግጭት እንዳልሆነ ይመሰክራል እንግዲህ ብዙ ጊዜ ካነበብኩ ብዙ ጊዜ የሚፈጅ መስለኛል በዚህ ምክንያት ቶሎ ቶሎ ብዬ ሊጨርስ መሰለኝ ብዙዎች አንዳንድ ታሪክ ጸሐፊዎችም ይህን ጭምር ኢትዮጵያን ከክርስቲያን እምነት ጋር ያጣምረው የሚያዩ አሉ እኔም ራሴ ገና በታሪክ ምርምር ዓለም እየዳዳሁ በነበርኩበት ወቅት በአንዳንድ ምዕራባዊ ጽሑፎች ላይ በመመርኮስ ይህንን ሐሳብ ተጋርቼ በተደጋጋሚ ያስተጋባሁበት ጊዜ አለ ዛሬ ግን ከፍተኛ ስህተት መሆኑን መረዳት ብቻ ሳይሆን ታሪካችን የተጻፈበትን ቋንቋ መናገር ይቅርና ማንበብ እንኳን የማይችሉ ምርምራቸውን ብዙውን ጊዜ በአስተማሪ ያካሄዱት የውጭ አገር በተለይ ምዕራባውያን ጸሐፊዎች በሐሳባችንን ገና በጫቅላ እድሜያችን እንደሚመርዙ ለመገንዘብ ችያለሁ ኢትዮጵያን እንደ እናት አገር ተቀብለው በስደት ምክንያት ወይንም እንደ የመናዊ እስላሙ የኋላው የደብረ ሊባኖስ እጨጌ አባ እምባቆም በራሳቸው ምርጫ በአገሪቷ የኖሩት ምንም አይነት አድሎ ሳይደረግባቸው ለከፍተኛ ሹመትና ማዕረግ በቅተዋል እነሱም በተራቸው በተለያየ ዘርፍ ተሰማርተው በስነ ጽሑፍና በሌላም የእምነት ሆነ የፖለቲካ መስክ ከፍተኛ ሚና እንደተጫወቱ መረሳት የለበትም ከዚያም ባላነሰ መልክ ኢትዮጵያን ደረቂቅ መንፈስና አሳብ ሁና ያገለገለችበትም ሁናቴ ወቅት አለ ባጭሩ ምሳሌዎችን ሁለት ብቻ ልጥቀስ
አንደኛ የነብዩ መሐመድ ተከታዮች ጉልበት አግኝተው ዓለምን ባንቀጠቀጡበት ወቅት በክርስትና እምነታቸው የሞራልና የስልጣን አምባገነንነት ይስማቸው የነበሩት አውሮፓውያንን ይመለከታል። በክርስትና እምነት ምርጥ የእግዚአብሔር ልጆች በመሆን በደረጃችን የመንግስተ ሰማያት ወራሾች እኛ ነን እያሉ ሲደነፉ የነበሩት አውሮፓውያን በኢየሩሳሌም ቅዱሳት መካናትን የነጠቀባቸውን የሜዲተራኒያንን ባህር በመቆጣጠር እንቅስቃሴያቸውን የገታውን የእስላሞችን ኃይል በምን መልክ ማንበርከክ ሲያቅታቸው አዳኛችን ብለው የጠነሰሱት የፈጠራ ፕሪስተር ጆን የሚሉት በቋንቋችን ሲተረጎም ካህኑ ዮሐንስ የተባለው ነበር። በእምነታቸው መሰረት ካህኑ ዮሐንስ እንደ ቅዱስ መጽሐፉ መልከጼዴቅ የኪነትንና የንጉስነትን ማዕረግ አጣምሮ ያዘ፣ በፍትህና በርት የሚገዛ ባንድ ስሙ በማይታወቅ በሩቅ ምስራቅ አገር የሚኖር ክርስቲያን ንጉስ ነው። በ1329 ዓመተ ምህረት አንድ ካቶሊክ ቄስ በህንድ ሀገር ሆኖ አስቀኝ ነገሮች በሚል መጽሐፍ የካህኑ ዮሐንስ አገር ኢትዮጵያ ነው ብሎ ከመሰከረበት ጊዜ ጀምሮ ቆይቶ በ1670ዎቹ ሌሎች ኢትዮጵያን የጎበኙ የካቶሊክ ካህናት ደግሞ ከኢትዮጵያ ጋር የሚያይዘው ምንም ነገር የለም ብሎ እስካስተባበሉበት ጊዜ ድረስ የካህኑን ዮሐንስ አገር ለመድረስ ከዚያም የጦር የቃል ኪዳን ጓደኛ ለማድረግ በሚል ሐሳብ በመነሸጥ በአውሮፓውያን እጅግ ብዙ አስደናቂ ነገሮች ተደርጓል። በካህኑ ዮሐንስ አገር ፍለጋ አውሮፓውያን አይነ ህሊናቸውን በያቅጣጫው በማወናጨፍ በዚህም በዚያም በተግባር እየተወራጩ እንደ አፍሪካ አሜሪካ የመሳሰሉትን አዳዲስ አገሮችን እንዲያገኙና ከሌላውም ዓለም ጋር እንዲተዋወቁ አድርጓቸዋል። ሁለተኛው ምሳሌ መላውን ጥቁር ህዝብ ይመለከታል። በካህኑ ዮሐንስ አገር አሰሳ ተነስተው አዲሱን የአሜሪካን አገር ያገኙትና እዚያ የሰፈሩት አውሮፓውያን አህጉሮቹን ለማልማት ነፃ የሰው ጉልበት ፈልጎ ሊያገኙት የቻሉት አፍሪካውያንን በባርነት ፈንግለው በማስመጣትና ኢሰብአዊ በሆነ ሁናቴ በግድ በማሰራት ነበር። የባሪያ ንግድና የባርነት ኑሮ ሲያከትም ደግሞ አይናቸውን ወደ አፍሪካ አዙረው አህጉሩን በሙሉ በቅኝ ግዛት ሲይዙት ከዚህ የግፍ ቀንበር ያመለጠችው ኢትዮጵያ ብቻ ነበረች ማለት ይቻላል። በአሜሪካም ሆነ በአፍሪካ አጉራት የነበረው ጥቁር ህዝብ ከነጭ የጭቆና ግዛትና ስርዓት ቀንበር ሊላቀቅ አቅም ቢያንሰው አኑን የጣለው በኢትዮጵያ ላይ ነበር። ካህኑ ዮሐንስ የአውሮፓውያንን የአሰሳ ወኔ እንደነሸጠ ሁሉ የኢትዮጵያን መንፈስና ረቂቅ ሐሳብ የጥቁሩን ህዝብ ነጻነትና እኩልነት የመጎናጸፍ ተስፋ አነሳሳ። ከአድዋ ድል በኋላ ደግሞ ኢትዮጵያ ከሐሳብ ደረጃ ኢትዮጵያዊነት ወደምለው የፖለቲካና የሃይማኖት እንቅስቃሴ ወደ መለወጥ ደረሰ። ከአሜሪካ እስከ ደቡብ አፍሪካ፣ ከናይጄሪያ እስከ ኬንያ በኢትዮጵያዊነት መንፈስ ዙሪያ ተሰልፎ የተነሳው ጥቁር ህዝብ የነጻነትና የእኩልነት ትግሉን ድምጽ በያለበት ሲያክላላው፣ ሲያስተጋባው፣ ሲያከለውና ሲያንረው ቆይቶ በመጨረሻም ዓላማውን ለመምታት በቅቷል። እንግዲህ ኢትዮጵያ በውጭ አገር እይታ የተለየ አስተያየት ቢሰጣትም በአጠቃላይ ተጫዋተችው የሙጥኝ የአማራጭ ኃይልና የነጻነት የእኩልነት ፋና በመሆን ነው። ክርስቲያኖቹ አውሮፓን የእስላሙ ኃይል ጡንቻ አይሎ ቢታይባቸው ከኢትዮጵያዊው ካህኑ ጋር በመተባበር በሚለው ሐሳብ ዙሪያ እንቅልፍ አጥተው አለ እረፍት የተለያዩ ከፍተኛ ጀብዱነት ያሳዩበትን አሰሳዎችንና እርምጃዎችን እንዲወስዱ አስገድደዋቸዋል። የእስልምና እምነት መስራቾች በበኩላቸው በጠላቶቻቸው እጅ ተጨፍልቀው ከመጥፋት የዳኑት ኢትዮጵያን መጠለያቸው በማድረግ ነው። የመላው ዓለም ጥቁር ህዝብ በበኩሉ በነጮች ታፍኖ በመደፍጠት ላይ በነበረበት ወቅት እርጋታውንና መጽናኛውን ያገኘውና ለነጻነቱ ለእኩልነቱ ተግቶ እንዲዋጋ ያሰባሰበውና በአንድ ጎራ ያሰለፈው የኢትዮጵያዊነት መንፈስ ነበር። እንግዲህ ኢትዮጵያዊነት ዘርና ቀለም፣ መደብና እምነት፣ ጾታና እድሜ ሳይለይ በአገርና በድንበር ሳይታገድ በችግር ላይ ላለ ሁሉ ፈጥኖ ደራሽ መንፈስና ረቂቅ ሐሳብ ብቻ አልነበረ። ሁሉንም በክብር ተቀብሎ አቃፊም አስተናጋጅም የሆነ ግዙፍ አገር ነበር። የኢትዮጵያን ታሪክ ለመረመረ እነዚህ ሴቶች ከውጭ ለሚመጣ ብቻ የሚለገሱ ወይን ከነሱ ጋር አይተቆራኙ አይደለም።
የኢትዮጵያዊነት ምንነት ራሱ ስብጥር ነው። እንግዲህ በዚህ ለማሳየት የሚፈልገው ምንድነው? ይሄ በውጭ ዓለም ያየነው የኢትዮጵያ መንፈስ ኢትዮጵያን በጣም የሚያኮራ ነው። ታዲያ በሀገሬስ ይቺ ኢትዮጵያ የምትባለው ምንድርናት ለማለት ይሄን ነው ለማሳየት የሚሞክረው። እንግዲህ በጣም ስብጥር ምስጢር ያለው ቃል ነው። ዛሬ የዘውግና የግራ ዘመም ርዕዮተ ዓለም አቀንቃኞች እንደምሉን ኢትዮጵያ በአንድ ዘውግ ወይንም በአንድ ቋንቋና ባህል ባለው ብሔረሰብ የተፈጠረች ሀገር አይደለችም። ሁናም አታውቅም። በተለያየ መልክና ምክንያት ጊዜና ሁናቴ የተዋሃዱ የብሔረሰቦች ጉንግን ናት። ነገሩን እንግዲህ ቶሎ ብዬ ባጭሩ ቶሎ ላሳያችሁ ፈልጋለሁ። እንጃ ጊዜውን ቀማሁባችሁ መሰለኝ አይደለም። በአገሪቷ ነዋሪ ህዝብ መካከል ያለው ልዩነት የቋንቋና የእምነት እንጂ የዘር አይደለም ወይ የብሔረሰብ አይደለም። ከ6000 በላይ ዓመታት ጀምሮ ህዝቡ በወረራና በፍልሰት ሲንሰራራና ሲስፋፋ ሲደባላለቅና ሲዋሃድ ኖሯል። አገሪቷን በየጊዜው የውድቀትና የትንሣኤ የመጥበብና የመስማት ተመክሮ አጋጥሟታል። እነዚህ ሁኔታዎች በተከታታይ በተፈራረቁባት የረጅም ታሪክ ጉዞ ባላት አገር ውስጥ ለስልጣን ወይንም ለሀብት አለበለዚያም ለግጦሽ ካልሆነም ለፍትህ ፍለጋ ስል የሰሜኑ ማህበረሰብ ወደ ደቡብ፣ የደቡቡ ወደ ሰሜን፣ የምስራቁ ወደ ምዕራብ ፈልሶ በየአቅጣጫውና በየዳር ድንበሩ ሲሰፍር ቆይቷል። በየጊዜው አገሪቷን ያናውጧት የነበሩት የእርስ በርስ ጦርነቶችና ግጭቶች በአንድ በኩል አካባቢውን ጎጥቷል፣ በሌላ በኩል ደግሞ የኢትዮጵያን ህዝብ ከማቀራረብ አልፈው አዋህደውታል። የህዝብ ፍልሰቶች በተራቸው ለሃይማኖቶች መስፋፋት ረድቷል። ለንግድና ለንግደት ከሚደረጉት እንቅስቃሴዎች ጋር ሆነው እነሱም ልክ እንደ ጦርነቶቹ ህዝቡን ወደ የእርስ በርስ ጋብቻ መርተውታል። በጠቅላላ እነዚህ ገጠመኞችና ሁኔታዎች የኢትዮጵያን ህዝብ በታሪክ በደም በቋንቋ በባህል አስተሳስረው እንደ ሰርገኛ ጤፍ ደበላልቀውታል። ከዚህም የተነሳ በዘሩ ጭንጩ የሆነ ዘውግ በእርግጥ በኢትዮጵያ ውስጥ አለ ማለት እንደ ዘበት መቆጠር ይኖርበታል። እውነትም እያንዳንዱ ዘውግ ራሱን የሚገልጥበት የተለየ የአካባቢ ቋንቋ አለ። ይሄ ማለት ግን ቋንቋውን ተናጋሪው ህዝብ ከአንድ እንጅላት ሲወርድ ሲዋረድ የመጣ እንዳልሆነ ግልጽ መሆን አለበት። ሁሉም ለሚኖርበት መጤ አለበለዚያም ከሌላ አገር ከፈለሰ መጤ ጋር የተቀላቀለና የተዋሃደ ነው። ስለዚህም የኢትዮጵያ ህዝብ በጠቅላላ ሲታይ አንዱ የሌላው ስጋ ቁራጭ የደሙ ፈሳሽ ነው ቢባል መቼም በምንም መልክ የማይካድ ሀቅ ነው። ስለዚህ በኢትዮጵያ ውስጥ የብሔርነት ስያሜ የሚገባው ህዝብ አለ ማለቱ ራሱ አከራካሪ ነው ብሎ ቢባል የማይካድ ሀቅ ነው። ፍልሰቶቹም ሆነ የማዕከላዊ መንግስት የመንሰራራት ጥረት ያስከተላቸው ጦርነት ለኢትዮጵያዊነት ስብጥርነት ዋነኞቹ ምክንያቶች መሆናቸው ግልጥ ነው። እስኪ አጠር ባለ መልኩ ጥቂቶችን እንቃኝ። ከክርስቶስ ልደት በፊት የጀመረው የአክሱሞቹ መንሰራራት በ9ኛው ዘመነ ምህረት አካባቢ አበቃ። በ12ኛው ዘመነ ምህረት ደግሞ አገዎች ብቅ አሉ። የአገዎቹ መንሰራራት በበኩሉ ወደ 13ኛ ዘመነ ምህረት ላይ አከተመ። ስልጣንን የወረሱት ሰለሞናውያን እስከ 16ኛ ዘመነ ምህረት ቆዩ። በግዛታቸው ዘመን እነሱ ያልደረሱበት የኢትዮጵያ ምድር ያልተዋጉበት ማዕዘን አልነበረም ማለት ይቻላል። ከነሱ ቀጥሎ ተራው የሶማሌዎችና የአዳሎች ሆነ። እነዚህ ከአደን ሰላጤ ተነስቶ በተለያየ የሥራ ዘርፍ ተሰማርተው ለተሻለ ኑሮ ስሉ ወደ ሀረር የደረሱት የእስልምና እምነት አራማጆችና ሰባኪዎች ሆነው ግራኝ የተባለውን ግራኝን በመከተል ከምስራቅ ወደ ምዕራብ ዘመቱ። ከዚያም የሀገሪቱን ደቡብና ሰሜን ላይና ታች አዳረሱ። ግራኝ የኢትዮጵያን የመግዛት አሳቡ ቢከሽፍበትም ወረራው ያስከተለው ለውጥ ስረ ነቀል ብቻ ሳይሆን ጥልቀትና ዘላቂነት ያለው ነበር። በወረራው ምክንያት ከፍተኛ የህዝብ ፍልሰትና ዝውውር ተፈጽሟል። በኢትዮጵያ ላይ ለበላይነት ይታገሉ የነበሩት ሁለቱ የክርስቲያኑና የእስላሞች ኃይል ከልክ በላይ ተዳከመ። ከሁለቱም መዳከም ተጠቃሚ የሆነው ዘላኑ የኦሮሞ ህዝብ ነው። እሱም ተራውን
ከደቡብ ከባሌ ተነስቶ በ17ኛ በ17ኛ እና በ18ኛ ዘመነ ምህረት በአራቱ ያገሪቷ ማዕዘኖች ለመንሰራራት በቃ። በኢትዮጵያ ታሪክ የአባ ባህሪን ጽሑፍ በስተት በመርተርጎም ኦሮሞችን እንደመጠዎች የማየት ዝንባሌ አለ። ግን ሐቁ ከዚያ እጅግ ራቀ ነው። አባ ባህሪ የገለጡት የኦሮሞን ህዝብ ማህበራዊ አወቃቀርና ከሱም ጋር በማያያዝ ፍልሰታቸው ያስከተላቸውን ብሔራዊ ጠንቆች እንጂ ስለ ብሔራዊ ማንነታቸው አይደለም። ኦሮሞች ኢትዮጵያን ስለመሆናቸው በፍጹም አጠያቂ አይደለም። በኢትዮጵያ ውስጥ ይኖሩ ከነበሩት አንዱ ህዝብ መሆናቸውን ሁሉ 300 ዓመት አስቀድሞ በ14ኛ ዘመነ ምህረት ላይ የተጻፈ ታሪከ ነገስት በግልጥ መሰክራል። ኦሮሞች ተራቸው ሆኖ ፍልሰታቸውን የጀመሩት ከላይ እንዳልኩት በ16ኛ ዘመነ ምህረት መሃል አካባቢ ነው ተብሎ ይገመታል። ያም ሆኖ ግን በግማሽ ዘመን ባልሞላ ጊዜ ውስጥ ከባዕድ የኢትዮጵያ ወራሪ ጠላት ስፋለሙና የአገሪቷን ዳርና ድንበር ሲጠብቁና ሲያስከብሩ ይታያሉ። በ1571 እና በ1583 ዓመተ ምህረት ላይ ከኦቶማን ቱርኮች ጋር በተደረገው ሁለት ከፍተኛ ውጊያዎች የኦሮሞ ፈረሰኛ ወሳኝ ሚና የተጫወተበት ነበረ ተብሏል። የጦርነቱ ውጤት ለኢትዮጵያ ህልውና እጅግ በጣም ወሳኝ ነበር። የኢትዮጵያ አብዛኛውን ዓለም ይገዛ በነበረው በኦቶማን ቱርክ ተሸንፋ ሰለባ ሆና ብትቆር ኖሮ ታሪኳና ቅርጿ የህዝቧም ስነ ልቦና እንዲሁም ባህልም ሆነ እምነት ዛሬ ከምናየው እጅግ በጣም የተለየ ሆኖ እንደሚቀር አያጠራጥርም። ኦሮሞኛ ተናጋሪው ህዝብ ከነዚህ ጦርነቶች ጊዜ ጀምሮ አሁን እስካለንበት ጊዜ ድረስ እኩል እንደ ሌላው የኢትዮጵያ ህዝብ አሻራውን ያላሳረፈበት የጦር ሜዳና ድል በኢትዮጵያ ታሪክ አለ ማለት የሐሰት ነው። ከነዚህ ጦርነቶች ወዲያ ተመሳሳይ የኦሮሞዎች የውህደት ሂደት በሌላው መስክ በጉልህ ሲፈጸም እናያለን። ወረራቸውን ጀመሩ በተባለው በመቶ ዓመታቸው ውስጥ ኦሮሞዎች ከፍተኛ የቤተ መንግስት ባለሟሎችና የአገር ግዛት አስተዳዳሪዎች ከመሆን አልፈው በቀለም ትምህርት ደረጃ የመጠቁና የበቁ ግለሰቦች እንደነበሩ ጥኖ በመባል የሚታወቁት ጸሐፌ ትእዛዝ አዛዥ ተክለ ስላሴ ጥሩ ምስክር ናቸው። ንጉሠ ነገሥቱ እንደ ልቤ ታማኝ የሚሏቸውና ዋና አማካሪያቸው የነበሩት እኚህ አባ ጥኖ ከኦሮሞኛ በተጨማሪ ቋንቋችን ነው ብሎ የሚኮሩበትን አማርኛንም ሆነ ግዕዝን አሳምረው የሚያውቁ አቀላጥፎ የሚናገሩ ቅኔ የሚቀኙ አንደበታቸው የተባ ብዕራቸው የሰላ ጸሐፊ ነበሩ። ኦሮሞች ብዙም ሳይቆዩ እያንዳንዱ ነገዳቸው በየሰፈረበት ቦታ የጥንት አርሜኒያዊ ልማዱን ትቶ በቋንቋ በባህልና በእምነት ከሰፊው የኢትዮጵያ ሕዝብ ጋር ተዋህዶና መስሎት ይገኛል። በ18ኛ ዘመነ ምህረት መጨረሻ ላይ ኦሮሞኛ ራሱ በግዕዝ ፊደል መጻፍ ሲጀምር፣ ቀጣዩ ዘመን መጨረሻ አካባቢ ደግሞ በኦሮሞኛ ቅኔ ይጀመራል። በግዕዝ ማለት የቋንቋውን ፍጹም ኢትዮጵያዊነት በፊታውራሪነት የመራው ግን የፖለቲካው ነበረ። ይኸውም የኦሮሞኛ ተናጋሪ ህብረተሰብ አካል የሆኑት በዘመነ መሳፍንት የኢትዮጵያን መንግስት ከግማሽ ዘመን በላይ ለሚሆን ጊዜ የበላይ ታሪክ የበላይ መሪነት ተቆጣጥረውታል። በዚህ ምክንያት ዘመነ መሳፍንት ማለት የኦሮሞዎች የግዛት ዘመን ማለት ነው። ከዚያም በ19ኛ ዘመነ ምህረት ላይ በተካሄደው የኢትዮጵያ የአንድነት ግንባታና በተከታታዩ የእድገትና የልማቱ ስራ ከመሪነት እስከ ተራ አላፊነት ባለፈው ዘር በመሰማራት ከፍተኛ አስተዋጽኦ ካበረከቱት ዋነኞቹ የኦሮሞነት ደም ያላቸውን ታሪክ መሰክራል። በኦሮሞ ህዝብ ላይ በመጠኑ ሰፋ ያለ ገለጣ ለመስጠት የሞከርኩት ዋናው ምክንያት ፍልሰቱ በኢትዮጵያም ሆነ በህዝቡ ራስ ላይ ያመጣውን ስረ ነቀልና ሰፊ ለውጥ በአጭሩ ለማሳሰል ነው። ሂደቱ የሌላውንም የኢትዮጵያ ህዝቡናት ያንጸባርቃል ማለቱ ይቻላል። ለከብቱ ጊጦሽ ፍለጋ ስል ከደቡብ የተነሳው ዘላን ህዝብ ግማሽ ዘመን ባልሞላ ጊዜ ውስጥ በየደረሰበት የጥንት ኑሮን ስልት ትቶ መስፈር ጀመረ። በየሰፈረበትም አካባቢ ከተቀረው የኢትዮጵያ ህዝብ ጋር በባህል፣ በቋንቋ፣ በሃይማኖት፣ በትውልድ መዛመድና መዋሃድ የግድ ሆነበት።
በተለያየ የስራና የስልጣን ዘር ተሰማርቶ የአገሬንና የመንግስትን ህልውና በመጠበቅና በማጠናከር ከፍተኛ አስተዋጽኦ ሊያደርግ በቃ። ኢትዮጵያና ኢትዮጵያዊነት ምን መሆኑን ከእንደዚህ አይነቱ ታሪክ ለመማርና ለመረዳት አዳግትን ብያምናለሁ። ለማጠቃለል ያህል ኢትዮጵያዊነት ፍቹ በቃለ መሰረቱ ፍቱ የጠቆረ ነው ቢባልም የሚያሳየው በተለያየ ስም የሚጠራና የሚያኮራ ታሪክ ባለቤት የሆነ ህዝብ የሚኖርበት አገር ማንነት ነው። አንድ ጣሊያዊ ታሪክ ጻፊ ኢትዮጵያን የህዝብ ቤተ መዘክር ናት ብሎ ይገልጻል። እውነቱ ግን ኢትዮጵያ ብቻ አይደለችም የህዝብ መዘክር ቤተ መዘክር የሆነች እያንዳንዱ ኢትዮጵያዊ ጭምር የህዝቡ ቤተ መዘክር ነው ማለት ይቻላል። እያንዳንዱ በአካላቱ ያብዛኛውን የኢትዮጵያን ህብረተሰብ ደምና ሰብእና አዝሎ ይዞራል። ይህም ከ6000 ዓመት በላይ ባስቆጠረው በተለያየ ሁናቴና አጋጣሚ የተፈጸመው የህዝብ ከቦታ ወደ ቦታ መዘዋወርና የማዕከላዊ መንግስት መንሰራራት ከነሱም ጋራ ተያይዞ የመጡ ተናቴዎች ፍሬ ነው። የዘውግና የግራዘመም ሪዮት ዓለም አራማጆችና አቀንቃኞች የረሱት ነገር ቢኖር ይህን የኢትዮጵያን ረጅም ታሪክ ጉዞና እሱን በሂደት ያመጣውን የትውልድና የባህል የቋንቋና የሃይማኖት ትስስርና ውርርስ ውህደትና አንድነት ነው። እግዚአብሔር ይስጥልኝ።